Please subscribe, guys. ሰላም ሰላም እንዴት ናችሁ? እንግዲህ ዛሬ ምንድነው ማሳያችሁ የሶሻል ሚዲያዎችን ሊንኮችን ከዩቲዩብ ባነር ላይ እንዴት ማስተካከል እንችላለን ያሉንን ሶሻል ሚዲያዎችን ፌስቡክ፣ ቴሌግራም፣ ኢንስታግራም ሌሎችንም እንዴት አድርገን ወደ ዩቲዩብ ባነር ላይ እንዴት ሊንክ እናደርጋቸዋለን የሚለውን አሳያቸዋለሁ ማለት ነው። እሱን ለማድረግ ምንድነው ዩቲዩብ ላይ እንግዲህ እንገባለን። ዩቲዩብ ላይ የራሳችሁ ዩቲዩብ ላይ ትገቡና እዚህ ጋ የእናንተን ሎጎ ላይ ትገባላችሁ ማለት ነው። ከዛ በፊት ግን ሳብስክራይብ ያደርጋችሁ ሰዎች፣ ለመጀመሪያ ጊዜ ይህን ዩቲዩብ ቻናል ያያችሁ ያላችሁ ሰዎች ካላችሁ ሳብስክራይብ እንድታደርጉ በአክብሮ ጠይቃችኋለሁ ማለት ነው። ሳብስክራይብ አድርጋችሁ እናመሰግናለን። ስለዚህ አሁን ቀጥታ ወደ ቪዲዮ ስንደል ምንድን ነው የምናደርገው? እዚህ ጋር ሎጓችሁ ላይ ትገባላችሁ። እንደዚህ ትገቡና የወር ቻናል የሚለውን ትነኩታላችሁ ማለት ነው። የወር ቻናል የሚለውን ስትነኩት እንደዚህ ይመጣላችኋል ማለት ነው። ስለዚህ ይህ ይመስላል የኔ ዩቲዩብ ቻናል ማለት ነው። አሁን ምንድነው ማድረግ ያለብን? እዚህ ጋር እንደምታዩት ሊንኮችን ፌስቡክ፣ የተለያዩ ኢንስታግራም፣ ቴሌግራም ካላችሁ እዚህ ላይ ሊንካቸውን እንዴት ማስገባት እንችላለን የሚለውን ነው ላሳያችሁ የፈለው። ስለዚህ እንደዚህ ካረጋችሁ በኋላ ምን ላይ ትገባላችሁ? ከስተማይዝ ቻናል የምትለዋን ትነካላችሁ ማለት ነው። ከስተማይዝ ቻናል የምትለዋን ስትነኩ እንደዚህ ይመጣላችኋል ማለት ነው። ስለዚህ ምን ላይ እንገባለን ማለት ነው? ቤዚክ ኢንፎ የሚለውን ላይ እንገባለን። እንደዚህ ካረግን በኋላ ምን እናደርጋለን? አድ ሊንክ የሚላለ እሱን አድ እናደርጋለን ማለት ነው። አድ ሊንክ የምትላለች እዚች ጋ ይችን በቀይ ያከበቡባትን አድ የምትለዋን ትነካላችሁ ማለት ነው። ይችን እንነካለን። እንደዚህ ካረግን በኋላ ለምሳሌ እዚህ ላይ የፌስቡክ ሊንኬን ማስቀመጥ ብፈልግ ከዚህ ጋር ፌስቡክ ብዬ እጥፋለሁ ማለት ነው። እሺ ፌስቡክ እንደዚህ ያደርግና ሊንኩን እዚህ ላይ አስገባለሁ ማለት ነው። ሊንኩን እንዴት ነው የምናገኘው ካላችሁ ለምሳሌ እዚህ ጋር የኔ እዚህ ጋር አለኝ። ለምሳሌ ይሄ የራሴ ዩቲዩብ የፌስቡክ ፔጅ ነው ማለት ነው። የፌስቡክ ፔጁን እከፍታለሁ። እንደዚህ ከከፈትኩ በኋላ እዚህ ላይ እንደምታዩት ላዩ ላይ ይህንን አድሬስ ባሩ ላይ ኮፒ አድርግና ይህንን ኮፒ አድርጌ ከቅድሙ ላይ ወስደዋለሁ ማለት ነው። ስለዚህ ኮፒ አድርጌያለሁ፣ ኮፒ ፔስት አድርጋለሁ ማለት ነው። ሌላም ኢንስታግራም ቢኖራችሁም ልክ እንደዚህ አድርጋችሁ ይህንን እንደዚህ ካረግን በኋላ አምስት ነው አምስት ሊንክ ማስቀመጥ እንችላለን። አሁንም ሌላ እስከ አምስት ስለሚቻል አድ ልበለው። ለምሳሌ እዚህ ላይ ቴሌግራም ላስቀምጥ። ቴሌግራም ቴሌግራም ሊንክ ባስቀምጥ እሱንም ቴሌግራም ላይ ትገቡና የራሳችሁ ቴሌግራም ላይ ለምሳሌ ይህን ቴሌግራም ላሳያችሁ። ለምሳሌ እኔ ቴሌግራም ፔጅ ይሄ ነው። እንደዚህ ካረግን በኋላ እዚህ ላይ የራሱ ላይ ክሊክ እናደርጋለን። ስለዚህ ችን ክሊክ እናደርግና እዚህ ላይ እንደምታዩት ሊንክ ምትላለች። ወይም በእንትን ላከብና ላሳያችሁ ይሄን ማለት ነው። ይሄንን እዚህ ጋር ያለውን ችን ኮፒ እናደርጋታለን። ክሊክ ስናደርጋት ኮፒ ሊንክ ኮፒ ይሆናል። ስለዚህ እንደዚህ አድርገን እንወስድና ከዛ ከቅድሙ ላይ እናስቀምጣለን ማለት ነው። አሁን እዚህ ጋር እንደምታዩት
እሺ እዚህ ጋር አለ። ስለዚህ እዚህ ላይ ኮፒ አድርጊያለሁ፣ ፔስት አድርገዋለሁ ማለት ነው። አሁንም ሌላ እንጨምራለን። የሌላ ለምሳሌ ኢንስታግራም ቢኖራችሁ ኢንስታግራማችሁን ታስቀምጣላችሁ ማለት ነው። አድ ልበለው። እሺ ወይም ደግሞ እዚህ ጋር ምን እናስቀምጣለን? ለምሳሌ ዩቲዩብ ላስቀምጥ፣ ዩቲዩብ ሊንክ ላስቀምጠው። ዩቲዩብ ስለዚህ የዩቲዩብ ሊንክን ደግሞ ለማስቀመጥ ምን አደርጋለሁ? ለምሳሌ እዚህ ጋር ቢሆን ይሄ እንደገና ልግባና እዚህ ጋር ቢሆን እሺ ሊንኩን ለማምጣት ነው። አሁን በኮምፒውተር ማሳያችሁ፣ በስልክ ከሆነ ዴስክቶፕ ሳይት አድርጋችሁ እንደዚህ መከታተል ትችላላችሁ ማለት ነው። ዴስክቶፕ ሳይት ታደርጉና መከታተል ይቻላል ማለት ነው። ስለዚህ አሁንም እንደ ቅድሙ እዚህ ጋር ሎጎ ላይ ይገባና ሎጎ ላይ ይገባለሁ። ሎጎ ላይ ገብቼ ዮር ቻነል የሚላለ ስለዚህ ይህንን ኮፒ አድርጌ እወስዳለሁ ማለት ነው። እዚህ ጋር እንደምታዩት ይህን ኮፒ አድርጋለሁኝ። ይህን ላይ አሬስፐር ላይ ያለውን ኮፒ አድርጋለሁ። ከዚህ የቅድሙ ላይ መለስና እዚህ ላይ ፔስት አድርጋለሁ ማለት ነው። እንደዚህ እያደረግን መጨመር እንችላለን ማለት ነው። ሌላው ሲ ለምሳሌ ትዊተር ቢኖረኝ ትዊተር ላይ ደግሞ ልክ እንደ ቅድሙ አሁንም ትዊተር ላይ ገባና የትዊተርን ለማስገባት ልክ ከቅድሙ ላይ አሁን መለስና ምን አድርጋለሁ? አድላለሁ። ያው እስከ አምስት ሊንክ ማስቀመጥ ይቻላል ብያቸዋለሁ። ከአምስት በላይ አይቻልም። ስለዚህ እዚህ ጋር ትዊተር ብዬ እጽፋለሁ። ትዊተር እየጻፍኩኝ ስለዚህ አሁን መሄድና ከትዊተሩ ላይ ልክ ቅድም እንዳሳየኋቸው በዚያ መንገድ ፕሮፋይል ብዬ እዚህ ጋር ይህን ይመስላል። ስለዚህ አሁን እንደ ቅድሞ እዚህ ላይ ኮፒ አድርግና ወስደዋለሁ ማለት ነው። እዚህ መለስና እዚህ ጋር ኮፒ ፔስት አደርጋለሁ ማለት ነው። እንደዚህ እያደርጋችሁ መጨመር ትችላላችሁ ማለት ነው። ስለዚህ እንደዚህ ካደረግን በኋላ ምን እናደርጋለን? እዚህ ላይ አንድም ሌላ መጨመር ይቻላል። ያው ለእናንተ ለማሳየት ስለሆነ እንዴት እንደሆነ እንግዲህ አሰራሩ ገብቷቸዋል። እዚህ ጋር ፐብሊሽ እለዋለሁ ማለት ነው። ፐብሊሽ ስለው እስኪ አሁን እንግዲህ ተመልሰን ሪፍሬሽ አድርገን እንየው እስኪ። ሪፍሬሽ ሳረገው እዚህ ጋር ቅድም አይታችሁት ከሆነ እዚህ ጋር ምንም ነገር የለም ነበር። አሁን ሪፍሬሽ ሳረገው ግን እዚህ ጋር መጣል ማለት ነው። እንደዚህ እያቸው አደለ። እዚህ ጋር ማውዝን ስታስቀምጡት ያው ሊንክ ወደ ሌላ እንደሚወስዳችሁ ያሳያል ማለት ነው። አሁን እዚህ ጋር እንደምታዩት እነዚህ ሊንኮችን እንደዚህ በዚህ መንገድ ነው ማስገባት የሚቻሉ። የሶሻል ሚዲያ ሊንኮችን በቀላሉ እንደዚህ አድርገን የምናስገባበት መንገድ ይሄ ነው ማለት ነው። እዚህ ጋር እንደምታዩት አሁን ይህንን ክሊክ ባረገው ወደ ፌስቡክ ይወስደኛል ማለት ነው። እዚህ ጋር እንደምታዩት ወደ ፌስቡክ ፔጅ ይወስደኛል ማለት ነው። ሳብስክራይብ ያላረጋችሁ ሰዎች ሳብስክራይብ አድርጉ ፕሊዝ። ይህን ይመስላል ማለት ነው። እንደምታዩት አሁን ወደ ፌስቡክ ፔጅ አመጣኝ ማለት ነው። ሌላው ደግሞ ለምሳሌ አሁን ዩቲዩብን ክሊክ ሳደርገው ወደ ዩቲዩብ ይወስደኛል ማለት ነው። በዚህ መንገድ ማስተካከል ይቻላል ማለት ነው። ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል ማለት ነው። ሳብስክራይብ አድርጉ፣ ለሌሎችም ይህን የማያውቁ ካሉ እንዲያውቁ አድርጉ። ያው ቅንነት ከዚህ ይጀምራል ማለት ነው። ስለዚህ በዚህ መንገድ
ማስተካከል ይቻላል የሚለውን ለማሳየት ፈልጌ ነው። ስለዚህ አሁን እዚህ ጋር እንደምታዩት ይኸውላችሁ እንደዚህ ያመጣልኝ ማለት ነው። ይህን ይመስላል።